ሰላም የቻናልሽ ተከታታዮች እንደምን አላችሁ? በዛሬው ትምህርታችን ለማሳየት የምሞክረው how to compute 95% confidence interval for prevalency using Spss። ፕሪቫሌንሲያችንን ካልኩሌት ካደረግን በኋላ 95% ኮንፊደንስ ኢንተርቫሉን ለማውጣት ብንፈልግ እንዴት በስፔስስ ካልኩሌት ማድረግ እንችላለን የሚለውን ለማሳየት ሞክራለሁ ማለት ነው። እዚህ ይሄንን ለማሳየት የተዘጋጀ በስፔስ የተዘጋጀ ዳታ አለን። ይሄንን ዳታችንን ከፍታለን። ይሄ ያዘው ዲፔንደንት እና ኢንዲፔንደንት ቫሪያብሎችን ይዟል። ከዛ ውስጥ ዲፔንደንት ቫሪያብል ፕራክቲስ ነው። ፕራክቲስ ሜዠር የተደረገው በላይከርት ስኬል ፎርም ነው። ከዛ ወደ ሁለት ክላሲፋይ ተደርጓል። this is pure and good ወደሚለው ማለት ነው። እዚህ ዋና ታርጌታችን ወደ ጉድ ነው። ጉድን ፕሪቫሌንሲን ካልኩሌት እናደርጋለን። መጀመሪያ ይሄንን ካልኩሌት ስናደርግ እዚች ጋር ራይት ክሊክ በማድረግ ዲስክሪፕቲቭ አወጣለሁ። ዲስክሪፕቲቭ ስታቲስቲክሱን ካልኩሌት ስናደርግ እዚህ ጋር ሪዛልቱ እዚህ ጋር ይሰጣቸዋል። እዚህ ጋር ሪዛልቱ ይኖራላቸዋል። ስለዚህ ዲስክሪፕቲቭ ስታቲስቲክስ ጉድ የሆነው 47% ወይ ፕሪቫሌንሲያቸው ኦቨርኦል ፕሪቫሌንሲው 47% ነው ማለት ነው። ስለዚህ የ40% 47% 95% ኮንፊደንስ ኢንተርቫሉ ለማውጣት ብፈልግ ቀጥታ የሚሄደው እዚህ ጋር አናላይዝ የሚለው ሄዳለሁ። አናላይዝ ዘን እዚህን ፓራሜትሪክ ቴስት ውስጥ እናገኘዋለን። ዘን ዋን ሳምፕል ቴስት ከዛ እዚህ ጋር ፊልድ የሚለው ውስጥ እንገባለን። ፊልድ የሚለው ስንገባ ሁሉንም እዚች ወደዚህ ይመጣሉ። እነዚህ ሁሉን ክሊክ አድርገን ወደ ሲኛው ሳይት ወደዚህ እንመልሳቸዋለን። ከዛ የኔ ታርጌቲን ፕራክቲስ ነው። ፕራክቲስ ዲፔንደንት ቫሪያብሉን ወደዚህ ወስደዋለሁ። ሌሎቹን እንጠቀምም። እዚህ ፕራክቲስ ወደዚህ ከወሰድኩ በኋላ እዚህ ጋር ሴቲንግ የምትላለች ሴቲንግ የሚለው ገባለሁ። ዘን ከስተማይዝ ቴስት የምትል እዚህ ጋር አለች። ከዛ እዚህ ጋር ክሊክ አደርገዋለሁ። ዘን ክሊክ አድርገን ዘን ኦፕሽን የምትለው እዚህ ጋር ገባለሁ። ኦፕሽን ዘን ኤግዛክት ቫልዩ ኦፍ ኮንፊደንስ ኢንተርቫል እዚህ ጋር ይሄኛው ላይ ክሊክ አደርጋለሁ። ከዛ ስፔሲፋይ አደርገዋለሁ። ስፔሲፊክ ሰክሰስ ቫልዩ ሰክሰሳችን ማን ነው? ታርጌት ጉድ ከሆነ ጉዱን ኮድ ያደረኩት በአንድ ነው። በሁለት ከሆነ ሁለት፣ አንድ ከሆነ አንድ፣ ዜሮ ከሆነ ዜሮ እያደረጋችሁ ትሄዳላችሁ ማለት ነው። ስለዚህ በዚህኛ ኮንቴክስት ጉድ የሚለው አውር ሰክሰስ ነው። ስለዚህ አንድ ለዋለሁ ማለት ነው። እዚህ ጋር አንድ ላለው ከዛ እዚህ ጋር ኦኬ ኦኬ አድርጌ እዚህ ጋር መጨረሻ ላይ ረን አደርጋለሁ። ልክ ረን ሳደርገው ሪዛልቱን ይሰጠኛል ማለት ነው። እዚህ ጋር 47 ስለዚህ ፕሪቫሌንሲው 47% ነው። ፎር ፕሮባቢሊቲ ኦፍ ሰክሰስ ጉድ የሆነው ማለት ነው። ከዛ 95% ኮንፊደንስ ኢንተርቫል ሎወር እና አፐር የሚለው ሪዛልት ሰጣቸዋል። 41.9 ሎወር እና ኤንድ 52.1 አፐር ነው። ስለዚህ 95% ኮንፊደንስ ኢንተርቫል ፎር 47% is found between 41.9 and 52% ይሆናል ማለት ነው። እዚህ እንዴት 95% ኮንፊደንስ ካልኩሌት እናደርጋለን የምትሉ ብዙዎቻችሁ ጥያቄ ስለነበረ በእንደዚህ አይነት ወይ ካልኩሌት እናደርጋለን ማለት ነው። ስላዳመጣችሁኝ አመሰግናለሁ።